አጥሩን አፈረሱት። ጸሐፊ ሱለይማን፣ ተራኪ ሙስአብ ኡመይር። አይታየሽም፣ አትመለከችም፣ አይንሽ የት ሄዷል እያሉ ይጮኻሉ። የመስጂዱ ሙአዚን ይህን ያህል ዓመት እዚህ የመስጊድ ግቢ ውስጥ ዘፈኛና የሰላት ወቅቶች ጥሪ አድራጊ ሆነው ኖረዋል። ዛሬ እርጅና ተጫጭኗቸው የአዛን ጥሪ ድምፃቸው መንቀጥቀጥና መርገብገብ ሳይጀምር በፊት ድምፃቸው ስንቶችን ከእንቅልፍ ቀስቅሶ ወደ ንቃት ወስዷል። ያው ድምፅ ዛሬ አቅም አንሶት እየተንቀጠቀጠ ኑ ወደ ነፃነት፣ ኑ ወደ ሰላም፣ ኑ ወደ መረጋጋት እያለ ሲጣራ ለሰማ ሁሉ የሚያሳዝን ሁኔታን ያጭራል። አይታየሽም፣ አትመለከችም፣ አይንሽ የት ሄዷል እያሉ የሚናገሩት ባለቤታቸውን ነው። ሚስታቸው ደግሞ በደከም አይናቸው ለማየት ሲያነጣጥሩ ብሽ እያለባቸው አረ ምንም የለ የኔ አካል ብለው በቁልምጫ ይመልሳሉ። አጥሩ ካልታየሽ እሱን ታይና በሩ ላይ የቆመው ውሻ አይታየሽም አሉ በጭንቀት ተወረው። የምን ውሻ አሉ ባለቤታቸው መልሰው፣ እንዴት ማስረዳት እንዳለበት ግራ እንደገባው ሰው ግራ እየተጋቡ። ተይው ተይው አርጅተሻል አሉ ተስፋ እንደ መቁረጥ እያሉ። አንቱ ደክመው እንደሁ እንጂ እኔስ ገና ትኩስ ነኝ በማለት ለብቻቸው ሳቅ ሲሉ ጥርሶቻቸው ምስራቅና ምዕራብ ተፈላቃቀው በመሃላቸው የሚያልፈው ንፋስ ፉጨት እየሆነ በስሱ ይሰማል። መግባባት ስላልቻሉ በብስጭት ጸጥ ያሉት ሽማግሌ ሚስታቸውን እያዩ በመስጊዱ ቅጥር ግቢ ውስጥ ጥግ ላይ ከተሰራችላቸው ሁለት ክፍል ቤት ውስጥ ተቀምጠው በሐሳብ ርቀው ተጉዘዋል። እዛው እያሉ እንዴት ውሾች ወደ መስጂድ ግቢ ሊገቡ ቻሉ የሚለው ጥያቄ አሁንም በህሊናቸው የተመላለሰ እረፍት ነስቷቸዋል። አጥሩን እንደሆነ ከእሳቸው በላይ የሚያውቀው ማንም የለም። የተነቃነቀ በመሰላቸው ጊዜ ሁሉ ከግቢው ባህር ዛፍ እየቆረጡ ይጠግኑታል። እንዲህ ያለ ነገር ስለሚያጋጥማቸውም በየጊዜው አጥሩን ይጎበኙታል። ዛሬ ግን ይባስ ብሎ ከሁለት ክፍል ቤታቸው አጠገብ የቀለሷት ኩሽና ውስጥ ለመግባት የሚለፋ ውሻ በማየታቸው ወደ ቤታቸው መግባቱን ችላ ብለው ወደ መስጂዱ እንዳይገባ በመስጋት ውሻውን እንዴት ከግቢው እንደሚያባረሩት ያሰላስላሉ። ያለ ብልሃት ሲያባረሩት ደንብሮ መስጊድ ውስጥ ሰተት ብሎ በመግባት ጧሃራ ሊበክል ይችላል። ከዛ በፊት ብልሃት ያወጡና ያወርዱ ጀመር። ብልሃት እያወጡና እያወረዱ ሳለ አንድ ከመስጂድ የማይጠፋ ወጣት ወደ ግቢው በሩን ከፍቶ ገባ። እሱን እንዳዩ አፋቸውን በእጃቸው እየተመተሙ ዝም እንዲልና በእርጋታ ለማባረር እንዲያግዛቸው ያመላክቱት ጀመር። ምልክታቸውንና ማለት የፈለጉትን ስላልተረዳ እንደ በሬ ሻኛ ያለው የሚመስለውን ውሻ ሲያይ ተበሳጨ። ውሻውም እሱን እንደተመለከተ ከነበረበት ቦታ መንቀሳቀስን ጀመረ። ወጣቱ ወደ ግራው ወደ ቀኙ ዞር ዞር ብሎ ቢፈልግ ማባረሪያ ዱላ ነገር ስላጣ ከአጥሩ እንጨት መሃል አፈንግጣ የወጣች የመሰለችውን አንድ እንጨት በመምዘዝ ወደ ውሻው ተወረወረ። በውሻውና በወጣቱ መካከል የሚሆነውን ላለማየት ዓይናቸውን ሸፈኑ። ውሻው ወደ ወጣቱ ክራንቻዎቹን አግጥጦ መጣ። ወጣቱም ወደ ውሻው ከአጥሩ የፈነቀላትን አንድ እንጨት ይዞ ገሰገሰ። ወጣቱ ቀድሞ ወገቡን አለው። ውሻው ክፉ ጩኸት አሰማና የገባበትን ቀዳዳ ከመፈለግ ይልቅ ወደ መስጊዱ ውስጥ መገስገስ ጀመረ። ላፍታ የሚሆነውን ለመመልከት ሽፍናቸውን የገለጡት ሽማግሌ ውሻው ወደ ውስጥ ለመግባት እየገሰገሰ መሆኑን ሲመለከቱ ሰውነታቸውን በሙሉ ድንጋጤ ገነዛቸው። በማን እንደሚፈርዱ ግራ ገባቸው። በውሻው ከሆነ አጥሩ ነው ጥፋተኛው። አጥሩን ደግሞ በቻሉት ሁሉ ለመጠገን ለፍተዋል። በወጣቱ ከሆነ ስለ እርጋታና ስክነት ምንም ስለማያውቅ መስጊድ ውስጥ ውሻ ባየ ቁጥር ደሙ እየፈላ ያስቸግረዋል። ስለዚህ እሱም አላጠፋም። ውሻው ወደ መስጊዱ ሊገባ ሲል ወጣቱ ቀድሞ መግቢያውን ዘጋበት። ውሻውና ወጣቱ እንደተፋጠጡ ሌሎች ሰዎች ወደ መስጊዱ በመግባታቸው መፋጠጡን አዩ። ያን ጊዜ ሁሉም መምቻ ቢፈልጉ በግቢ ውስጥ አንድ ነገር ስላጡ
ወደ አጥሩ በመገስገስ ከአጥሩ እየመዘዙ ወደ ውሻው መገስገስ ያዙ። እነሱ በመዘዙት የአጥር እንጨት የተፈጠረው ክፍተት ሌሎች ተጨማሪ ውሾች መግቢያ በመሆን ስላገለገለ ቀድሞ የገባውን ውሻ ሳያስወጡ ተጨማሪ ውሾች እየተገተለተሉ መግባትን ያዙ። ደግሞ የጩኸታቸው ማስጠላት፣ ደግሞ የሽታቸው መሰንፈጥ፣ ደግሞ እኛለው ክራንቻቸው። ሽማግሌው ድብልቅልቁ አቅላቸውን ስላሳታቸው ባሉበት ተመልከች ተመልከች፣ ተቆርቋሪዎቹ ራሳቸው አጥሩን አፈረሱት፣ ተመልከች ብለው ሲናገሩ ሚስታቸው ምን አልከኝ ጋሻዬ ብለው ጠየቁ። መልስ ግን የሰጣቸው አልነበረም፣ ትንፈሽ ያለም አልነበረም። ሽማግሌው ተዘረሩ።